16ኛው የአፍሪካ ህብረት መሪዎች ጉባኤ ላይ ለመሳተፍ መሪዎች ወደ አዲስ አበባ እየገቡ ነው። ከውጭ የአሜሪካው ፕሬዝዳንት በአሜሪካ ክልል ላይ ተመታ በወደቀችው በራሪ ፊኛ ቻይና ተነስተን ተመልካቾቻችን 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚዎቹ ዜናዎች አልፋለሁ። በ36ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ የተለያዩ መሪዎች ገብተዋል። መሪዎቹም በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የመስኖና ቆላማ አካባቢ ሚኒስትሯ ኢንጂነር አይሻ አህመድና የገቢዎች ሚኒስትሯ አይናለም ንጉሴ አቀባበል አድርገውላቸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ተስፋዬ ጫኔ በቀጥታ መስመራችን ላይ ይገኛል። እንደምንልሃል ተስፋዬ፣ በ36ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የትኞቹ የአፍሪካ መሪዎች ተገኝተዋል? መልካም። ቀደም ሲል ለማንሳት እንደሞከርሽው 36ኛው የአፍሪካ ህብረት የመሪዎች ጉባኤ የዚህ ዓመት ማለት ነው በዚህ በአዲስ አበባ በህብረቱ መቀመጫ በነገው ዕለትና በሚቀጥለው እሁድ ማለት ነው ለሁለት ቀናት ይካሄዳል። በዚህ ስብሰባ ላይ ለመሳተፍ በርካታ መሪዎች ናቸው ወደዚህ ወደ አዲስ አበባ እየገቡ የሚገኘው ማለት ነው። በዛሬው ዕለትም እንግዲህ በተለይ ደግሞ በትላንትናው ዕለት አመሻሽ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በዚህ በ36ኛው የአፍሪካ ህብረት መሪዎች ጉባኤ ላይ ለመሳተፍ እዚህ አዲስ አበባ ተገኝተዋል ማለት ነው። በዛሬው ዕለትም እንግዲህ ከማለዳው ጀምሮ በርካታ የአፍሪካ መሪዎች ናቸው ወደዚህ ወደ መዲናዋ እየገቡ የሚገኙት። ከነዚህ መካከል እንግዲህ በማለዳ እዚህ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሱት የኬፕ ቨርዲው ፕሬዚዳንት ጆሴ ማሪያ ፔሪ ሲሆኑ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ አቀባበል አድርገውላቸዋል ማለት ነው። እንግዲህ ከዚያ በኋላ ወደዚህ ወደ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሱት ሌላኛው የሞሪታኒያው ፕሬዚዳንት ሞሐመድ ኦልጋርድ ጋውዛኒ ናቸው። እሳቸው እንግዲህ ኢንጂነር አይሻ መሐመድ የቆላማና የመስኖና የቆላማ አካባቢዎች ሚኒስትሯ ናቸው አቀባበል ያደረጉላቸው ማለት ነው። ከዛ በተጨማሪ ደግሞ በቅርቡ አዲስ ፕሬዝዳንት ሆነው ቃለ መሐላ የፈጸሙት የወቅቱ የኬንያው ፕሬዝዳንትና ከኡሁሩ ኬንያታ ስልጣኑን የተረከቡት ፕሬዝዳንት ሳሙኤል ዊሊያም ሪቶ እንደዚሁ እዚህ አዲስ አበባ በሚገኘው በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል ተደርጎላቸዋል። የቆላማና የመስኖና ቆላማ አካባቢዎች ሚኒስትሯ እንዲሁ ኢንጂነር አይሻ ሙሐመድ ናቸው አቀባበል ያደረጉላቸው ማለት ነው። ከዛ በተጨማሪ እንግዲህ ሌላኛው መሪ የሞዛምቢኩ ፕሬዚዳንት ፊሊፕ ሊዮሲም እንደዚሁ እዚህ በማለዳው አዲስ አበባ በ36ኛው አፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ የተገኙ ሌላኛው መሪ ናቸው። ከዛ በተጨማሪ አሁን ከደቂቃዎች በፊት ደግሞ የቻዱ ፕሬዚዳንት ማህማት ኢድሪስ ደቢ የቀድሞ ማለት ነው ቻድን ለ30 ዓመታት በፕሬዚዳንትነት ያገለግሉት ኢድሪስ ደቢ ልጅ እሳቸውም እንደዚሁ ፕሬዚዳንት ማህማት ኢድሪስ ደቢ እዚህ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የቱሪዝም ሚኒስትሯ ሌሊሴ ነሚም ተገኝተው እንዲሁም ሌሎች የስቴት ሚኒስትሯን ጨምሮ አቀባበል አድርገውላቸዋል ማለት ነው። እስካሁኑ ሰዓት እንግዲህ በርካታ መሪዎች ወደዚህ በ36ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ እየገቡ ነው የሚገኘው። ከዚህ በኋላም ስኬጁሉ እንደሚያመለክተው በርካታ የሚባሉ የህብረቱ መሪዎች ወደ አዲስ አበባ እንደሚገቡ ይጠበቃል ማለት ነው። እንግዲህ የቀደም ሲል ለማንሳት እንደሞከርኩ 36ኛው የአፍሪካ ህብረት የመሪዎች ጉባኤ በነገ ዕለትና በሚቀጥለው እሁድ ለሁለት ቀናት ይካሄዳል ተብሎ ነው የሚጠበቀው። እዚህ አውሮፕላን እዚህ ቦሌ ዓለም አቀፍ አውሮፕላን ማረፊያ የሚደርሱ እንግዶችን ወደ ተመልካቾቻችን በቀጣይ እናደርሳለን። አሁን ያለ እስካሁን ያለ መረጃ ይሄን ይመስል ነበር። ወደ አንቺ ልመለስ ኤልሻዳይ። ባልደረባዬ ተስፋዬ ጫኔ፣ በቀጥታ መስመራችን ላይ ገብተህ ላደረስከን መረጃዎች እጅግ አድርገን እናመሰግናለን። ባለህበት መልካም ቀን ይሁንልህ። ተመልሰናል ተመልካቾቻችን፣ አሁንም ዜናዎቻችን እንደቀጠሉ ናቸው። የአፍሪካ የበሽታዎች መከላከያና መቆጣጠሪያ ማዕከል ሲዲሲ በኢትዮጵያ መገንባቱ ለኢትዮጵያ አዲስ ምዕራፍ የከፈተ መሆኑ ይነገራል። ማዕከሉ ለአፍሪካውያን ኩራት ነው ተብሏል። መሀሪ አለሙ።
ثيبيا يا أفريقا برد وانا مكملة مهونا بالما كف درجة أدي سابان كدامي دبلوماسي ما كلند ثوانا درغواتل بكربو لمركات يبكاو يا أفريقا يبشتوش مكلاكيانا مكوتاتريا ما كل CDC بعد سابا مكفتو دغمو لثيبيا ليلو أدي سجستان يميال لبسنو يخ يا أفريقا يبشتوش مكلاكيانا مكوتاتريا ما كل بإثيوبيا أون مهونو دغمو بأفريقا بكنجت بشتوش لمكلاكلنا لمكوتاتر كلهمينا ينوروال يا أفريقا برتليك أمام برموسا فاكي يا أفريقا يبشتوش مكلاكيانا مكوتاتريا ما كل CDC بأفريقا ويان يتينا درجتوش لا يتساكا سرا لمسرات وساي مهونونم أنستوال On travaillait avec Africa CDC en mettant à la disposition يا أفريقا يبشتوش مكلاكيانا مكوتاتر ما كل وينم CDC بأفريقا ويان يتينا درجتنا بشاينا يتغنى باسيون لأفريقا ويان يتساكا سرا تسرطوال ويامنا اللو يا بروجكتور الداتا استواباري انجينير افيل شملس يا افريكا يبشتوش مكلاكيانا مكوتاتريا ماكل اون موهن دغمو لافريكاويان كرات موهنون نو يغلصو لاغراچن كمنم نغر بلا يا افريكا مدينا مكمچا كمونوام بلا لمرمر تقوام افريكانوچ براساچو يراساچون چگر مفتات چلالو يميلوتن نغروش لمثالين اند كوفيد يتلايو بشتاوچن بميمطو بسالاي وتيتاما يوهونه مرمر أكايدو لا ألمم لا أغراتشو مترف لا أغراتشن مترف يميشلو بتن ماكلو ياهو غريتين يبشتا مكلاكلنا مكوتا ترسرا بتليم بافريكا أستمامان يتين أسرات لمزرغات يمي درغون ترات يمي مران دميهون تغل سوال إثيوبيا والفو تارات تامتات كهاي أمس بيليون بلاي چكينيوشن بمتكل لأيير نبرت لو تغل يراس واناستو أزو عبرك تالج بزهيم ألماك فرناك أتناوك نام ماجين تالج تقلائم السرابي يحمد بأفريكا برت يمريوش كوبايلي يا إثيوبيا أنت مكرو ياقار رالو تبلو يتبقال سارا ساحل سلاسي إتراك وتمريتن بارون غادي لمات مشفن إثيوبيا لبركاتا زمنات ستكاونو يكو يوچو تكبارنو لعالم يأير نبرت لوت عالو تاوي تاتسونو يهنو يمي بالاستوازو باتا بركتم كتوسونو جگن مهونات تشلم لازهيم كاكرباماتاتو دي باتدراج جملكو بارون غادي لمات لاي آتو كرا بمسرات لاي تجين يالج بتاليم كالفوت عرات تامتاتو دي معبر سباقف يبقو فقاد جگين تكالانا انكبكابين يكاتتو تكباراتن بماكناون لاينج ይመስከሉ ብቻ ሳይሆን በንከፍካቤ በስነስራት ባለ ከልጅ በላይ ተንከባክበን ለሀገራችን ደን በመሸፈን ለማሳየት ከ50 እስከ 100 ያለን ወጣት ሰባስበን ያስተከልን እንገኛለን መትከሉ ብቻ ትርጉም የለውም ለጅም ወልደሽ መንገር ላይ እንደማትጥዩ ሁሉ አትክልትም ልክ እንደዚሁ አስቀምጠሽ ካልተንከባከብሽ በስተቀር ያው ፍሬያማ አይሆንምና ለመከታተል ቃል እንገባለን የአራት አመት ያረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ከአራት አመታት በፊት ሲጀመር 4 ቢሊዮን ችግኞችን ለመትከል እቅድ ተይዞ ነበር ክንውኑ ከእቅዱ ከስፎ ግን በአጠቃላይ ከ25 ቢሊዮን በላይ ችግኞች ተተክለው መርሃ ግብሩ ተጠናቋል የጽድቀት መጠናቸውም ቢሆን ከ80% በላይ ሆኖ ተመዝግቧል ይህም የደን ሽፋንን ከማሳደጉ ባሻገር የደረቁ ሐይቆችም እንዲያገግሙ ረድቷል ሃሮማያ ከ10 አመት በላይ ከደረቀ በኋላ ግሪን ሌጋሲ ጀምረን በሁለት አመታችን መልሶ እንዴት እንዳገገመ አይታችኋል ዛሬ ሃሮማያ በጀልባ ምከድበት ሃይቅ ሆኗል የዛሬ 4 እና 5 አመት ሃሮማያ ደርቆ ነበር ይሄ ዚያያችሁት ምልክት ብዙ ቦታ አለ ህዳሴ አሁን ያዘውን ውሃ ያዘው የዝናብ መጠናችን መጨመር በመቻሉም ጭምር ስለሆነ ይህ ስራ እኛ ጋር ብቻ ሳይሆን በመላው አፍሪካ በተለይም በመስራቅ አፍሪካ ባህል ሆኖ እንዲቀጥል መስራት እንደሚጠበቅብን በዚሁ አጋጣሚ ማሳሰብ ፈልጋለሁ ይህን ስኬት ለማስመዝገብም በአንድ ጀምበር ብቻ 1.5 ሚሊዮን በጎ ፍቃደኞችን በማሳተፍ 66 ሚሊዮን ችግኞች የተተከሉበት አጋጣሚ የሚታወስ ነው የዓለምን ክብሮሰን የሰበረ በመሆኑ በሚቀጥሉት 4 አመታትም ጥራት ላይ በማተኮር ሀገር በቀል ዛፎችና ፍራፍሬዎች ተከላላይ ትኩረት ተደርጎ እንደሚሰራ መነገሩ የሚታወስ ነው 20 ቢሊዮን እንተክላለን ብለን 25 ቢሊዮን ችግኝ ኢትዮጵያን ማልበስ መቻል ወደ 30 ሚሊዮን የሚጠጋሰው አንዳንዱም በድግግሞሽ የተሳተፈበት ስራ ነው ይሄ ቀላል ቁጥር አይደለም በሚቀጥለው 4 አመት ጥራት ላይ ለገበያ በሚመች አከባቢን በሚያስውብ ነገር በሚቀይር አግባብ አብረን እንድንተክል ላለፉት 4 አመታት ያመለጣቸውን ወንድምና እህቶችን ለሚቀጥለው 4 አመታት እንዲሳተፉ በዚሁ አጋጣሚ መጋበዝ እፈልጋለሁ
ኢትዮጵያ ባረንጓዴ አሻራ መርሃ ግብር ያስመዘገበች ውጤት ዓለም አቀፍ ዕውቅናን እንድታገኝ አድርጓታል። ከዚህም ባሻገር ተመክሯን ለሌሎች ሀገራትም በማጋራት ላይ ነች። ሰሞኑን በተከናወኑ የኦፕሬሽን ስራዎች ህገወጥ የጦር መሳሪያዎችን ጨምሮ በርካታ የተሰረቁ ንብረቶችና ከ400 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታወቀ። በከተማዋ የሚስተዋሉ የወንጀል ስጋቶችን ለመቀነስ ልዩ እቅድ አውጥቶ በትኩረት እየሰራ መሆኑን የከተማ አስተዳደሩ ፖሊስ ገልጿል። አለሚልፉ በአዲስ አበባ ከተማ አስተዳደር ከቅርብ ጊዜ ወዲህ ለህብረተሰቡ ስጋት እየሆኑ የመጡ ልዩ ልዩ ወንጀሎችና ሌሎች የጸጥታ ስጋቶች እየተበራከቱ መምጣታቸው ይታወቃል። በእነዚህም ላይ ታዲያ የማያዳግም ህጋዊ እርምጃ በመውሰድ ከተማዋን ከወንጀል ስጋት የጸዳች ለማድረግ እየተሰራ መሆኑን ነው የአዲስ አበባ ፖሊስ ምክትል ኮሚሽነር ሀሰን ነጋሽ የሚናገሩት። ዋናው ግባችን የከተማችን ሰላም ማረጋገጥ፣ የህግ በላይነትን ማረጋገጥ፣ ሰው የአዲስ አበባ ነዋሪም ሆነ ሌሎች ኢንተርናሽናል ኮሚኒቲስ ወይም ሌሎች እንግዶችም በአዲስ አበባ ከተማ ውስጥ በሚኖሩበትም በእንግድነት መጥቶ በሚንቀሳቀሱበትም ሰዓት ያለምንም የወንጀል ስጋት እንደፈለጉት ተንቀሳቅሰው የፈለጉትን ሰርተው ወደፈለጉበት ቦታ መድረስ የሚችሉበት ደረጃ የማድረስ አላማ ስለሆነ የአላማ እስኪሳካ ድረስ ቅዱም ይቀጥላል። ከህብረተሰቡ በተገኙ ጥቆማዎችና ፖሊስ ባደረገው ጥናት መነሻነት ስጋት ሊሆኑ የሚችሉ ወንጀሎችን በመለየትና ወንጀሎቹ የሚፈጸምባቸውን አካባቢዎች በመለየት ጥበቃና የኦፕሬሽን ስራዎችን በመስራት ውጤት ማስመዝገብ እንደተቻለም ነው ምክትል ኮሚሽነሩ የሚገልጹት። እነዚህን ስጋት የሆኑ ወንጀሎች አይነቶችን ጠንከር ያለ የጥናትና ጠንከር ያለ የኦፕሬሽን ስራ በመስራት ስጋት ወደማይሆኑበት ደረጃ ማድረስ ግዴታ በመሆኑ እቅድ በማውጣት ልዩ ጥናትና ልዩ ኦፕሬሽን ማድረግ ተጀምሯል። እንግዲህ በዚህ ጥናት ውስጥ እቅዱ ተዘጋጅቶ ወደ ጥናቱ ሲገባ በትኩረት አዲስ አበባ ፖሊስ ከፌዴራል ፖሊስ ከሌሎችም የጸጥታ አካላት በሁሉም ክፍለ ከተሞችና ሁሉንም ጣቢያዎች ስራዎች እየተሰሩ ይገኛሉ። እንግዲህ በዚህ ስራ ውስጥ የሁሉም አካላት ትብብር፣ የህብረተሰቡም ትብብር እጅግ ከፍተኛ በመሆኑ ለዚህ ለተገኘ ውጤትና ቀጥሎ በምንሰራቸው ስራዎችም ትብብሩ ተጠናክሮ መቀጠል አለበት። በቀጥታ ወንጀሉን ከሚፈጽሙ ተጠርጣሪዎች ባሻገር በዘረፋና በስርቆት የተገኙ ንብረቶችን የሚቀበሉትን ግለሰቦችና ቁሳቁሶችም በጥናት በመለየት ካለፈው ጥር ወር ጀምሮ የልዩ እቅድ ትግበራው እየተፈጸመና በእስካሁኑ ሂደትም 438 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራ ይገኛልን ብለዋል። እስካሁን በተገኘው ስራ ወደ 438 ተጠርጣሪዎች በቁጥጥር ስር ውለው በእነዚህ ተጠርጣሪዎች ላይ 256 የምርመራ መዝገብ ተደራጅቶ እነዚህ ተጠርጣሪዎች ለሕግ ቀርቦ እየተጠየቁ ናቸው። ይህን ስራ በምንሰራበት ጊዜ በጥናት የተመሰረተ ኦፕሬሽን ከመስራት ጎን ለጎን እጅ ከፍንጅ የሚፈጸሙ ወንጀሎችን እጅ ከፍንጅ የመያዝ ስራዎችም ውጤታማ የሆኑ ስራዎች ተሰርተዋል። በእነዚህ በተገኙት ውጤቶች አሁን ላይ ስራዎቹ የቀጠሉ ጥናቱም ኦፕሬሽኑም የቀጠለ ቢሆንም አሁን በተደረሰበት ውጤት እነዚህ ወንጀሎች ስጋት ወደማይሆኑበት ደረጃ ደርሷል። በከተማዋ ወንጀል ስጋት የማይሆንበትን ሁኔታ በዘላቂነት ማረጋገጥ እስኪቻል እንዲህ አይነት የልዩ እቅድ ኦፕሬሽን ስራዎች ተጠናክረው እንደሚቀጥሉም ነው የአዲስ አበባ ፖሊስ ምክትል ኮሚሽነር ሀሰን ነጋሽ የገለጹት። የአፍሪካ ሀገራት አስተማማኝና ቀልጣፋ የአየር ትንበያ አገልግሎትን ለማግኘት ዘርፉን በቴክኖሎጂ ማሻሻል እንደሚገባ ተገለጸ። 18ኛው ዓለም አቀፍ የሜትሮሎጂ ድርጅት የአፍሪካ ሀገራት ጉባኤ በአዲስ አበባ እየተካሄደ ነው። መለስ አምዴ። በአፍሪካ ቀንድ ሀገራት የተከሰተው ድርቅ፣ በሱዳንና ናይጄሪያ ባለፈው የክረምት ወራት የነበረው ጎርፍና በተለያዩ አካባቢዎች የሚስተዋለው ከመጠን በላይ ሙቀትና ዝናብ በተጠናቀቀው የፈረንጆቹ ዓመት በአፍሪካ የተመዘገቡ ክስተቶች ናቸው። ከአየር ንብረት ለውጥ ጋር ተያይዞ ሊደርሱ የሚችሉ ጉዳቶችን ለመቋቋም ያለመው 18ኛው ዓለም አቀፍ የሜትሮሎጂ ድርጅት የአፍሪካ አህጉራዊ ጉባኤ በአዲስ አበባ እየተካሄደ ነው። ቅድመ ማስጠንቀቂያ ለሁሉ ሁሉም በሚል መሪ ቃል እየተካሄደ የሚገኘው ጉባኤው የአፍሪካ ሀገራት ቀልጣፋና አስተማማኝ የአየር ትንበያ አገልግሎት ተጠቃሚ እንዲሆኑ ያግዛል ተብሏል። ሀብት ማፈላለግ ጉዳይ ያስፈልጋሉ። በዚህ ጉዳይ ላይ የዓለም ሜትሮሎጂ ድርጅት
لذي ميسفلجون ي systematic observation facility fund تبلو بمت الراو مرهاجبر لا أفريقيا قرات وراند نتبع مست بليون دولار أصدقوان سلذي إثيوبيا ميزي تتكامين دتون الناي مترولوجي أقل قلوت استطاعت أجنل لما الشاشال بولم زرف يمدرجون أقل قلوت لما الشاشال تقتل لمسرات الدل يمي ست مهونون لما ملاكتنا أفريقان كاقات تمات يأير نبرت لو تصنو لما التادق كاقبائيو تصفاسجي وصانيو جم يتبق اللو تبلوال أقل قلوت استطاعتو نتشالي لما درق يأرلي وارنينج وينم የቅድመ ማስጠንቀቂያ ስርዓት ለሁሉም በሚል መርህ የሚከናወን ነው የሜትሮሎጂ አገልግሎት አሰጣጡን ስታንዳርዳይዝድ ከማድረግ አንጻር የሀገራቱ ሚና ውይይት የሚካሄድበት እና የተለያዩ ምርጫዎች ተከናውኖ ውይይቱ የሚጠናቀቅበት ሁኔታ ነው አፍሪካ ለአየር ብክለት የምታበረክተው አስተዋጽኦ ውስን ቢሆንም በግንባር ቀደም በአየር ንብረት ለውጥ ተጎጂ መሆኗን ተከትሎ ሀገራት ችግሩን ለመቋቋም እየተገበሩ ያሉ መፍትሄዎችን በተመክሮነት ያቀረቡ ሲሆን ኢትዮጵያ በአየር ንብረት ለውጥ የሚደርሱ ጉዳቶችን ለመከላከል የበኩሏን ጥረት እያደረገች መሆኑን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ይተፋ ተናግረዋል ዊር ሰንትሪዳውችስ የመልቲ ሃዛርድ መልቲ ሴክተራል ኢትዮጵያ ውስጥ በቅርቡ በዚህ ረገድ የሚደርሱ ሁሉንም ጉዳቶች ለመከላከል ሁሉንም ዘርፍ የሚያካትት የቅድመ ማስጠንቀቂያ ስርዓት ፈኖ ተካርታ ይፋ ተደርጓል። የአየር ንብረት አገልግሎትን በተመለከተም ብሔራዊ ማዕቀፍ ቀደም ብሎ ተግባራዊ ተደርጓል። በተመሳሳይ ዝግጅት የጎርፍ አስተዳደር፣ የተፋሰስ አስተዳደርና የተፋሰስ አስተዳደር አደረጃጀት አለን። እነዚህ ስልቶችን ተጠቅመን ከልማት አጋሮቻችን ጋር በመተባበር በሰው ሰራሽና ተፈጥሯዊ በሆኑ መንገዶች የሚመጡ አደጋዎችን ለመቋቋም ጥረት አድርገናል። ይህም በማጠናከር ዜጎች መቋቋም የሚችሉትን የአየር ጸባይ በመገንባት በቀጣዮቹ ዓመታት በዚህ ሳቢያ የሚደርሰውን ጉዳት የምንቀንስ ይሆናል። የአፍሪካ ሀገራት አስተማማኝና ቀልጣፋ የአየር ትንበያ አገልግሎትን በቴክኖሎጂ በመታገዝ ተደራሽ በማድረግ የአየር ንብረት ለውጥ የሚያስከትለውን ተጽዕኖ መቋቋም ያስፈልጋል ተብሏል። ተመልካቾቻችን አሁን ደግሞ ወደ ሳምንቱን በታሪክ ዘገባችን እናልፋለን። ሩሲያ በአፍጋኒስታን ያደረገችው ወረራን በማቋረጥ ሀገሪቱን ለቃ ያወጣችው እንደ አውሮፓውያኑ አቆጣጠር 1988 በዚህ ሳምንት ነበር። የአፍጋኒስታን ታጣቂዎች ለ10 አመታት ያደረጉት ትግል ፍሬ እንዲያፈራ ደግሞ የአሜሪካ ድጋፍ ሰፊ እንደነበር ይነገራል። ሜሮን በረዳ የአፍጋናውያን የውስጥ ጦርነት ታሪክ የሚጀምረው እንደ አውሮፓውያን አቆጣጠር በ1978 የጸረ ኮሙኒዝም የደፈጣ ተዋጊዎችና በአፍጋን የኮሙኒዝም መራሹ መንግስት መካከል በተካሄደው ጦርነት ነው። ከሶቪየት ህብረት ጋር ጥብቅ ቁርኝነት የነበረው የአፍጋን ህዝቦች ዲሞክራሲያዊ ፓርቲ በሀገሪቱ ያሉ ተቃዋሚ ፓርቲዎችን ማስወገድ መጀመሩና ከዛ በላይ ደግሞ ስርነቀል ያለውን የመሬትና ህዝባዊ ለውጦችን በተለይም ደግሞ ሃይማኖትን መሰረት ያደረጉ የለውጥ እንቅስቃሴዎችን መጀመራቸው ለጦርነቱ ዋና መነሻ ምክንያት ተደርጎ የሚወሰድ ታዲያ በሀገሪቱ የመንግስትን እንቅስቃሴ በጽኑ የተቃወሙ ሙጅሂዲን ሚል መጠሪያን ይዘው የመጡ እስላማዊ የጸረ ኮሙኒዝም አቀንቃኞች አፍጋኒስታንን በመወረርና ጸረ መንግስት እንቅስቃሴን በማካሄድ በአፍጋኒስታን የመፈንቅለ መንግስት እንቅስቃሴዎችን ጀመሩ። የኮሙኒዝም አቀንቃኝ የሆነውን የአፍጋን መንግስትን ጥቃት ለመከላከልም በ1979 ሶቪየት ህብረት ወታደሮቿን ወደ አፍጋኒስታን አስገባች። በመቶ ሺዎች የሚቆጠሩ የሩሲያ ወታደሮችም ወደ 30 ሺህ የሚገመቱና የኮሙኒዝም አቀንቃኝ መንግስታቸውን ለመገልበጥ ከሚገዳደሩ የአፍጋን አማጽያን ጋር ጦርነት ማካሄዳቸውን ቀጠሉ። የሶቪየት ወታደሮችም ታዲያ ያለብዙ ድካም የአፍጋንን ትልልቅ ከተሞች በእጃቸው ማስገባትም ቻሉ። ከተሞቹን ለቆ ለመውጣት የተገደደው የጸረ ኮሙኒዝም አቀንቃኞች ስብስብ ሙጅሂዲንም ታዲያ ፊቱን ወደ አፍጋኒስታን ገጠራማ አካባቢዎች አዞረ። ይህንንም ተከትሎ የሶቪየት ወታደሮች የአፍጋንን ገጠራማ አካባቢዎች በቦምብ መደብደቡን ተያያዙት። በጦርነቱ እጅግ የተጎዱ ከ4 ሚሊዮን በላይ የሚገመቱ አፍጋናውያንም ጨርቄን ማቄን ሳይሉ ሀገራቸውን ጥለው ወደ ኢራንና ፓኪስታን ለመሰደድ ተገደዱ። ሶቪየት ህብረት በሙጃሂዲን ላይ የተቀዳጀች ያለችው ድል ግን ብዙም አልቆየም። የሶቪየት ህብረት የቀዝቃዛው ጦርነት ባላንጣው አሜሪካ ሙጃሂዲንን መርዳት መጀመሯ ጦርነቱ ዳግም እንዲያገረሽ አደረገው። ሶቪየት ህብረት በአፍጋን ጦርነት እያገኘች ካለችው ድል ይልቅ በብዙ መልኩ ዋጋ እየከፈለች መጣ እንደነበርም መረጃ
መረጃዎች ያመለክታሉ። ለጦርነቱ በቢሊዮን ዶላር የሚገመት ገንዘብ ከመፍሰሷን በላይ ወደ 15000 የሚገመቱ ወታደሮቿንም አጣበታለች። ታዲያ በአፍጋን ጦርነት ከምንም በላይ ምጣኔ ሀብታዊ ቀውስን ማስተናገድ የጀመረችው ሶቪየት ህብረት ከ10 አመታት የአፍጋን ቆይታ በኋላ የአፍጋኒስታንን ምድር ለቃ ለመውጣትም ወሰነች። ይሁንና የሶቪየት ከአፍጋኒስታን መውጣት ለአፍጋኒስታን ጦርነት ማብቂያ ግን ሊሆን አልቻለም። ሶቪየት አፍጋንን ለቃ ከወጣች በኋላም ቢሆን የርስ በርስ ግጭቱ ለአራት አመታት ቀጥሎ ቆይቷል። እንደ አውሮፓውያን አቆጣጠር በ1992 ግን የአፍጋን ሙስሊም አማጽያን አፍጋኒስታንን መቆጣጠራቸው በመጨረሻ ከ14 አመት በኋላ ጦርነቱ እንዲያበቃ ምክንያት ሆኗል። ታዲያ ሶቪየት ህብረት በአፍጋን ከሚገኙ አማጽያን ጋር ለ10 አመታት ስትታደርግ የነበረውን ጦርነት አቁማ ወታደሮቿን ከአፍጋኒስታን ማስወጣት የጀመረችው እንደ አውሮፓውያን አቆጣጠር በ1988 በዚህ ሳምንት ነበር። ከውጭ የአሜሪካው ፕሬዝዳንት በአሜሪካ ክልል ተመታ በወደቀችው በራሪ ፊኛ ቻይናን ይቅርታ እንደማይጠይቁ አስታወቁ። ፕሬዝዳንቱ ጆ ባይደን በበራሪዋ ፊኛ ጉዳይ ከቻይና አቻቸው ጋር እንደሚነጋገሩም ገልጸዋል። በቻይና ፊኛ በአሜሪካና በካናዳ ድንበር አቅራቢያ ተመተው በወደቁ በራሪ አካላት ጉዳይ ዝምታን መርጠው የቆዩት ጆ ባይደን ለመገናኛ ብዙሃን ማብራሪያ ሰጥተዋል። ፕሬዝዳንቱ የቻይና በራሪ ፊኛ አሜሪካን ለመሰለል የተላከች መሆኗን ተናግረዋል። ነገር ግን ቻይና ፊኛዋ ለአየር ንብረት ሁኔታ ለመከታተል ታሳቢ ያደረገችና በንፋስ ተገፍታ ወደ አሜሪካ ክልል ውስጥ መግባቷን አስታውቆ ነበር። ፊኛዋ በአሜሪካ ጀት መመታቷ በሁለቱ ሀገራት መካከል ያለውን ውጥረት ስለማባባሱም ይገለጻል። ከቻይና ፊኛ በመቀጠል በአሜሪካና ካናዳ ድንበር አቅራቢያ ተመተው የወደቁት በራሪ አካላት ከስለላ ይልቅ በግል ድርጅቶች ለምርምርና ለመዝናኛ የተሰማሩ ሊሆን እንደሚችሉ የአሜሪካው ፕሬዝዳንት ጆ ባይደን መናገራቸውን ጠቅሶ የዘገበው ዊኦን ነው። ተመልካቾቻችን ስትከታተሉት የነበረው የኢትዮጵያ ቴሌቪዥን ነው። ለእኩለ ቀን 6 ሰዓት ያዝናቸው ዜናዎችን ይመስላሉ። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነበርኩ። በቀጣይ ቢዝነስና ስፖርት በሰዓታቸው ወደ እናንተ ይደርሳሉ። መልካም ቀን። Welcome to Ethiopia, the land of origin.